ሞገደኛው ጋዜጠኛ ከሸቱ ተፈራ በህይወት ስንኖር ጥላና ዱካ ያለንን ያህል ይህችን ዓለም ስንለቅ ደግሞ መጥፎም ይሁን በጎ ትዝታችንን ለሰዎች ጥለን እናልፋለን። ያለፉ ሰዎችም በተግባራቸው ሲወቀሱ አሊያም ሲሞገሱ ይኖራሉ። ብቻ ማንም ቢሆን ባለመታደል ለአገሩ ህዝብ ሰፊ ትዝታ ወይም ውለታ ትቶ ማለፍ ቢያቅተውም ለኖረበት አካባቢ፣ ለተማረበት ትምህርት ቤት፣ ያም ባይሆን ለጎረቤቶቹና ለወዳጆቹ ጥሎት የሚያልፈው ነገር አያጣም። የጠፋ ቢጠፋ ባለባበሱ፣ ባረማመዱ፣ ባሳሳቁም ሆነ ባለቃቀሱ ወቸ ጉድ ቁርጥ ገሌን እየተባለ ይታወሳል። በዚህ መነሻ መንግስቱ ገዳሙ ስለሚባለው ሞገደኛ ጋዜጠኛ ጥቂት እናውጋችሁ። መንግስቱ አሁን በህይወት የለም። አስቂኝና አስገራሚ ገጠመኞቹን ትቶ ያለፈው በሐምሌ ወር ነበር 1968። መንግስቱ ገዳሙ በሲዳሞ ክፍለ ሀገር ተወልዶ ጥጃ ሲጠብቅ ያደገ የባላገር ልጅ ነው። በልጅነቱ ባብ ነድፎት ለስድስት ሳምንታት ሌላውን ስቶ ከሰነበተ በኋላ ከሞት መትረፉ ይነገራል። እድሜው ከፍ ሲልም ወታደርነት ተቀጠረ። በውትድርናው ግን አልገፋበትም። ከወታደርነቱ አለሞቱ ፖስታ፣ ቴሌፎንና ቴሌግራፍ ሚኒስቴር ውስጥ ተቀጠረ። በስራው ጎበዝ ስለነበርም በድገት ወደ ድሬዳዋ ተዛወረ። ደሞዙ ግን አጥጋቢ አልነበረም። ስለሆነም ስራውን ለቆ በጥፍ ደሞዝ ምድር ባቡር ኩባንያ ይቀጠራል። ፖስታና ቴሌግራፍ ሚኒስቴር ይህን ሲሰማ ወደ ጥንት ስራው በግዳጅ መልሰዋል። ሞገደኛው መንግስቱ ግን ላለቆቹ ውሳኔ የሚመች አልሆነም። አለቃም ይሁን ምንዝር በእጄ ከመጥፋቱ በፊት በሰላም አሰናብቱኝ ብሎ ያስፈራራ አገባ። ሆኖም ግን ፉከራው ሳያዋጣው ቀረ። ሌላ መላ ዘየደ። ራሴን እገላለሁ ብሎ ማስፈራራት። እንዳጋጣሚ ይሄ መላ መታለት። መስሪያ ቤቱ ራስን ከምትገድል እንለቃሃለን ብሎ አሰናበተው። ባቡር ኩባንያ ሄዱ፣ ስራውን ይጀምራል። ጥቂት እንደሰራም የኩባንያው ስራ አስኪያጅ እብሪት አስመረረኝ በማለት ስራውን በፈቃዱ ይተዋል። ሰነባብቶም በኢትዮጵያ ንግድ ባንክ በደህና ደመወዝ ይቀጠራል። ማዕረጉ የመዝገብ ቤት ሹም ነበር። ጥቂት ሰርቶም ወደ ትርጉም ክፍል ተዛወረ። ከዚያም ወደ አስተዳደር አካባቢ ስልጣን ቢጤ ያገኛል። ሁለት ጊዜ ደህና የደሞዝ ጭማሪ አግኝቷል። ያገኘበት መንገድ ግን ለየት ያለ ነው። ሁለቱም ጭማሪዎች የተገኙት በህንዳዊው ስራ አስኪያጅ ላይ ሽጉጥ በመደገን ነበር። ሶስተኛውን ጭማሪ ናስ ማሰር በመደገን ለማግኘት በመዘጋጀት ላይ ያለ በመካከሉ ሌላ ጉዳይ ተፈጠረ። ባህል አስከብራለሁ በሚል ምክንያት በርኖስ እየለበሰ ቢሮ መግባት ጀመረ። በዚህም ተከሶ ማስጠንቀቂያ ተሰጥቶት በስንት ጊዜዎታ በርኖሱን አወለቀ። አያይዞ ግን ባንኩን በጋዜጣ ሙልጭ አድርጎ ተሳደበ። ይባስ ብሎ ንጉሱ የባንኩን አገልግሎት ሊጎበኙ ሲመጡ ተጣጣፊ አልጋ በድብቅ አስገብቶ ክፍሉን ሲጎበኙ ለጥ ብሎ ተኝቶ ተገኘ። ለምን ቢሮ ውስጥ እንደተኛ ቢጠየቅ አለቆቼ ስራ ስለማይሰጡኝ የምሰራው ስራ ሳይኖር በከንቱ ደሞዝ እንደሚከፈል ለማሳወቅ ነው ብሎ አረፈ። በዚህ አድራጎቱ አለቆቹ ተበሳጩ። በማግስቱ የስንብት ደብዳቤ በፖሊስ እጅ ደረሰው። ፍርድ ቤት ከሰሰ። መስሪያ ቤቱን ተከራክሮ ረታ። ግን ጉዳዩን ተከታትሎ ሳያስፈጽም ማስታወቂያ ሚኒስቴር በጋዜጠኝነት ተቀጠረ። በጋዜጣ የጀመረው ጽሑፍ ወደ ደራሲነት አሳደገው። ብዙ የቤሳ መጽሐፍት ደርሷል። መንግስቱ ገዳሙ የማተሚያ ቤት ዕዳ መክፈል አቅቶት ሲሰቃይ ከማተሚያ ቤቱ ዕዳ የሚበልጥ ገንዘብ ቢሸጡ ሊያወጡ የሚችሉ መጽሐፍቱን ለየድርጅቱ በነጻ ያድል ነበር። ለመጽሐፍት አዟሪዎቹም በዱቤ ወይም በነጻ ይሰጣል። የጻፋቸውን መጽሐፍት ይዘት ግን በአብዛኛው አያስታውስም። የመጽሐፍቱ ቅጅም ኖሮት አያውቅም። መንግስቱ ገዳሙ አራት ጊዜ አግብቷል፣ አራት ጊዜ ፈቷል። ትዳርን ለምርምር የሚጠቀምበት ይመስላል። የመጀመሪያ ሚስቱ እዚህ ቀረሽ የማትባል ቆንጅዬ፣ ሁለተኛይቱ ደህና መተዳደሪያ ያላት ባለሙያ፣ ሦስተኛይቱ የፊደልን ዐይን ያላየች የከተማ መሐይም፣ አራተኛይቱ ከአቡጌዳ በፊት ማለት በቃ የሆነ በእንግሊዝኛ አፏን ፈታ በእውቀት የመጠቀች በእንግሊዝኛ መሳቅ ማልቀስ የሚቃጣት ዘመናዊ ነበረች። መንግስቱ ገዳሙ ድንቅ ቤተ መጻሕፍትም ነበረው። ለአንድ ዓመት ሥራ ሲፈታ ግን መጻሕፍቱን በሙሉ ቸበቸባቸው። ከዚያን ጊዜ ጀምሮ የመጻሕፍት ድሃ ሆነ።
ሌላው የመንግስቱ ጠባይ አምባጓሮ መውደዱ ነበር። በዚህም የተነሳ ከመቶ ጊዜ በላይ ተባክሷል። አራት ጊዜ በጩቤ ተወቅቷል። አራት ጊዜ በመኪና ተገይቷል። 20 ጊዜ በወረበሎች ማጅራቱን ተመቷል። እንዲያውም አንድ ጊዜ ህሊናውን እስኪስት ድረስ ማጅራት መቾች ጉዳት አድርሰውበታል። በቆሻሻ ክምር ላይም አንድ ሙሉ ሌሊት አሳልፏል። የመንግስቱ ገዳሙ ህይወት በሙሉ ወጣ ወረድ የበዛበት ነበር። የሚሰራቸው ነገሮች አብዛኞቹ የሚያስቁም የሚያስደምሙም ነበሩ። አንድ ጊዜ አንድ ምስኪን ፈረንጅ በሰባት መቶ ብር ደሞዝ ቀጥሮ ካፖርት እያሸከመ በፒያሳ ይዞር ነበር። ይህም ፈረንጅ አበሻ አሽከር አይሆንም የሚለውን አመለካከት ለማፍረስ ነው። በአንድ ወቅት አራት ኪሎ አካባቢ ተወዳጁ ውስኪ ቤት ነበር አሉ። ታዲያ የውስኪ ወዳጆቹ ቤቱን ካፍ እስከ ገደፉ እየሞሉት መቀመጫ አይገኝም ነበር። አንድ ቀን መንግስቱ ከውጭ ጋዜጠኛ ጋር ውስኪ ለመቀምቀም ወደ ቡና ቤቱ ቢሄድ እንኳን መቀመጫ መቆሚያም ይጠፋል። በዚያ ጊዜ አንድ ሐሳብ ይገለጥለታል። በሩ ላይ ቆሞ ድንገት አጨበጨበ። ጠጪው ሁሉ ጸጥ ሲል በወቅቱ የነበሩትን ጠቅላይ ሚኒስትር አክሊሉ ሀብተወልድን፣ የፖሊስ ሰራዊት ጠቅላይ አዛዥ ጀነራል ይልማ ሽሪቭን፣ የጸጥታ ሹሙን ኮሎኔል ሰለሞን ከድርን፣ ብቻ የመንግስት ሹሞችን ስማቸውን እያነሳ መሳደብ ይጀምራል። ምድረ ጠጪ ያሳፍሰናል በሚል ስጋት ሂሳቡን በቁሙ እየከፈለ ቤቱን ጥሎ ይወጣል። ቤቱ ጭር ሲል መንግስቱ ከጓደኛው ጋር ምቹ ሶፋ ላይ ተቀምጦ ጨርቅ እስኪሆን ድረስ ውስኪውን ይቀመቅም ገባ። ሌላ ጊዜ ደግሞ አልኢታሊያ ሮምን እንዲጎበኝ ይጋብዘዋል። መንግስቱ ትኬቱንና ፓስፖርቱን እጁ ካስገባና ቪዛውን በሚስጥር ካስመታ በኋላ በማግስቱ ለመብረር ሲዘጋጅ በዋዜማው ለሚጠሉት አለቃው ከሳምንት በኋላ ወደ አውሮፓ ለመሄድ እድል የገጠመ መሆኑን ገልጦ የአለቃው መልካም ፈቃድና ቡራኬ ካልተሰጠው ምንም ነገር እንደማይሳካለት አድርጎ አንጀት የሚበላ ደብዳቤ ይጽፋል። አለቅየውም በእጃቸው በመውደቁ ተደስተው ከማህደሩ ጋር ተያይዞ ይቀመጥ የሚል ትዕዛዝ ጽፈው ማመልከቻውን ወደ መዝገብ ቤት ይሰዱታል። መንግስቱ እንደተጫወተባቸው አለቃው የነቁት ጧት ለስራ ሲፈልጉት በአንድ ሰዓት ወደ ሮም መብረሩ ሲነገራቸው ነበር። የመንግስቱ ገዳሙ ታሪክ ምኑ ተወርቶ ምኑ ያልቃል? አንድ ጊዜ በመስሪያ ቤቱ ግብዣ ላይ ያለቃው አለቃ ባለመገኘታቸው ይወርፋቸዋል። ክብረ ነክ ተብሎ በማግስቱ ኮሚቴ ተቋቁሞ ለፍርድ ይቀርባል። ጥፋት የፈጸመበትን ምክንያት አብራራ ተባለ። ምላሹ ሰዎች ገፋፍተው ነው የሚል ነበር። እነማን እንደሆኑ ሲጠየቅ ለፍርድ የተሰየሙትን አባላት ስም ይደረድራል። በዚህ የተነሳ የኮሚቴው አባላት ዳኝነቱን ትተው መንግስቱን ለመደብደብ ከጀሉ። መንግስቱ ገዳሙ ሮጦ ይወጣል። የተናደዱት የኮሚቴው አባላት ተከትለው ያባረሩት ገቡ። መንግስቱ የኮሚቴው አባላት ስሜታቸውን መቆጣጠር የማይችሉ መሆናቸውን በአደባባይ አሳይቷል። ሌላ ጊዜ ደግሞ አስመራ ለሥራ ጉዳይ ይላካል። ታዲያ በየፖሊስ ጣቢያው ስላሉት ማረፊያ ቤቶች ሁኔታ ለመጻፍ ይፈልጋል። ባለሥልጣኖቹን ለማስፈቀድ ቢሞክር ግን አሻፈረኝ ይሉታል። ሞገደኛው ጋዜጠኛ ምሽት ላይ አንድ መላ ይገለጽለታል። ወንጀል ሰርቶ ፖሊስ ጣቢያ መታሰር። ስለዚህ አንድ መጠጥ ቤት ይገባና ባዶ ጠርሙሶች እየመረጠ ስብርብራቸውን ያወጣል። ኡኡታው ይቀልጣል። ፖሊስ እያዳፋ ወደ ፖሊስ ጣቢያ ይወስደዋል። ከሶስት ቀን በኋላ በዋስ ተለቆ አዲስ አበባ ሲመለስ ስለ አስመራ ፖሊስ ጣቢያዎች በርከት ያሉ መጣጥፎች ጽፏል። ፖሊስ ጣቢያዎችን ለመጎብኘት በማሰብ አዲስ አበባ ላይም ተመሳሳይ አምባጓሮ ፈጥሮ ፖሊስ ጣቢያዎችን በእስረኝነት ጎብኝቷቸዋል። መንግስቱ በራሱም ላይ መቀለድ ይወድ ነበር። አንድ ጊዜ ሳይሞት ሞቻለሁ ብሎ መስሪያ ቤቱ አስደውሎ የቀብሩ ቦታ ቀጨኔ መድኃኔዓለም ለቀስተኛ ተሰብስቦ አስከሬን ሲጠብቅ መንግስቱ ባርኔጣውን ደፍቶ ጥቁር ሱፉን ግጥም አድርጎ ብቅ ይላል። ለቀስተኛውን በመካነ መቃብሩ በመሰብሰቡ አመስግኖ ሳይሞት ሞቻለሁ ያለው በእውነት ቢሞት የቀብሩ ሥነ ሥርዓት ምን እንደሚመስል በቁሙ ለማየት ፈልጎ ያደረገው መሆኑን ገልጾ ሐዘንተኛውን ይበትናል። አይገርማችሁም ግን ስለ መንግስቱ ገዳሙ ባህሪ ብዙ ነገር ለመጻፍ ይቻላል፣ ብዙ ነገር ለማውራትም ይቻላል። እንዳይሰለች ግን በዚሁ እንክተው። ባጭሩ አፈንጋጭ የሚባለውን አይነት ነው። ሞገደኛው ጋዜጠኛ ብንለው ግን ለዚህ ሥራው አይስማማም ትላላችሁ?